سلام ناتينا بيان لاتشو بيت عالم دارتشا هلو يدرساتشو زاري دنك تمرت جيل لاتشو متشالو ناشين كورت بملواك من نابقات يمي كلاكلاتشون اييزوم يمي فاوساتشون اسراسوست بشتاوشنا تكموش نملكتالن يمنا نساتشو هسابوش بتالك مرمرنا بركاتاتنا توش تفتناو تكباينات ياغنيو بچاناتشو አያይዘንም መጨረሻለይ እንዴት ነሽንኩርትን መጠቀም እንዳለብንና ነሽንኩርትን ስንጠቀም መጠንቀቅ ስላሉብን ነገሮች እንመለከታለን። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ ባላለው ቻናሌን ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት አንድ በመጫን የራስዎንና የቤተሰቦን ጤና ይጠብቁ። ይህን ቪዲዮ ላይክ በማድረግ አብራውነታችሁን እንድታሳዩኝ ሼር በማድረግ ደግሞ ሌሎችን አብረን እንድናስተምር በትህትናና ክብሮት እጠይቃለሁ። ጥቅም 1 ጉበታችን ራሱን ማጽዳት እንዲችል በመላቀም ያግዛል። ይህን ስራውን በሚከተሉት መንገዶች ያከናውናል። አንደኛ ውስጡ በያዘው ሰልፈር አማካኝነት የግሉታታዮን ሞለኪውል ስርጭት በሰውነታችን ውስጥ እንዲቀላጠፍ ያደርጋል። በዋነኝነት ጉበታችን ራሱን በሚያጸዳበት ወቅት ቀጥተኛ ተሳትፎ የሚያደርገውና ግሉታታዮን አጣምሮ ከያዛቸው አሚኖ አሲዶች አንድ የሆነውን ሲስቲን አሚኖ አሲድ ስርጭትን ያቀላጥፋል። ይህ ሲስቲን ጉበታችን ራሱን በሚያጸዳበት ወቅት ከሚያልፋቸው አራቱ ደረጃዎች ውስጥ ሁለቱ ላይ ቀጥተኛ ተሳትፎ ያደርጋል። ጉበታችን በዙሪያው ያሉ በስብ ሟሚ የሆኑ ቆሻሻ ቁሶችን በውሃ መማማት ወደሚችልበት ደረጃ መቀየር እንዲችል የሚረዳውን ኮንጁጌሽን ተብሎ የሚጠራውን ኬሚካላዊ ለውጥ ማካሄድ እንዲችል ያደርጋል። ሁለተኛው ነጭ ሽንኩርት ውስጡ ከያዘው አሊሰን ተብሎ ከሚጠራው ኬሚካል ሁድ የተነሳ ጉበታችን ራሱን ለማጽዳት በሚያደርጋቸው ኬሚካላዊ ለውጦች ወቅት የሚመሰረቱ ጎጂ ውህዶች ፍሪ ራዲካልስ የጉበታችንን ህዋሳት እንዳይመረዙ እነዚህን ጎጂ ሞለኪውሎች ጉዳት ማድረስ ወደማይችሉበት ደረጃ ይቀይራቸዋል፣ ኒውትራላይዝ ያደርጋቸዋል። በዚህ መልኩ ሰውነታችን ውስጥ ኦክሲዳቲቭ ስትረስ እንዳይፈጠር ይከላከላል። ኦክሲዳቲቭ ስትረስ ማለት በአጭሩ እነዚህ ከላይ ተጠቀስኳቸው ጎጂ ውህዶች ፍሪ ራዲካልስ በተለያዩ ሰውነታችን ውስጥ በሚካሄዱ ኬሚካላዊ ለውጦች ምክንያት የተመሰረቱና መጠናቸው ከፍ ያለ ሲሄድ፣ በተቃራኒው እነዚህን ጎጂ ውህዶች ጉዳት ማድረስ ወደማይችሉበት ደረጃ የሚቀይሩ የጸረ ሙቀት አማቂ ንጥረ ነገሮች የአንቲኦክሲዳንት መጠን ደግሞ ያነሰ ሲሄድ፣ ይህ ሰውነታችንን በሚጎዱ ውህዶች ፍሪ ራዲካልና ሰውነታችን ህዋሳትን ከአደጋ በሚጠብቁ ጠቃሚ ውህዶች አንቲኦክሲዳንት መካከል ያለ የተዛባ ሚዛን ኦክሲዳቲቭ ስትረስ ተብሎ ይጠራል። ሰውነታችን ላይ ለሚፈጠሩ የትኛውም አይነት ህመም በሽታ የሰር ምክንያቱ ይህ ኦክሲዳቲቭ ስትረስ ነው። ይህን የመከላከል አቅም አለው ነጭ ሽንኩርት። በእነዚህ ሁለት መንገዶች ጉበታችን ራሱን ማጽዳት እንዲችል ይረዳል። ሁለተኛ ከባክቴሪያ ቫይረስ ፈንገስና ፓራሳይት ጋር ተያይዞ የሚፈጠሩ የጤና እክሎችን አስቀድሞ ይከላከላል። በውስጡ የያዛቸው ዳይሊል ሰልፋይድ፣ ዳይሰልፋይድ፣ ትራይሰልፋይድ እና አሊሰን ናቸው እነዚህን ባህሪያት ያጎናጸፉት። ሶስተኛ የአተነፋፈስ ስርዓትን በእጅጉ ያግዛል። ነሽንኩርት በሚፈጭበት ወቅት በውስጡ ያለው የሚነቃቃው አሊሰን ተብሎ የሚጠራው ውህድ በሳምባችን አማካኝነት የሚመረተው ሙከስ ፍለም ተብሎ የሚጠራው ፈሳሽ አየር ይዘዋወርባቸውን የመተንፈሻ አካላችን ላይ ያሉ ቧንቧዎችን በመድፈን በዋነኝነት ብሮንካይ ተብሎ የሚጠራውን ረጅሙን ቧንቧ በመድፈን የአተነፋፈስ ስርዓትን እንዳያስተጓጉል ያደርጋል። ከዛም ባሻገር ውስጡ የያዛቸው የሰልፈር ውህዶች ሳምባ ላይ የተፈጠሩ ኢንፌክሽኖችን በፍጥነት እንዲያገግሙ ያደርጋሉ። አራተኛ የአጥንታችንን ጥንካሬ ያሻሽላል። ነሽንኩርት ለአጥንታችን እድገትና ጥንካሬ በእጅጉ አስፈላጊ የሆኑ ንጥረ ነገሮች መገኛ ነው። ለምሳሌ ቫይታሚን B6 እና ማንጋናይዝ። ማንጋናይዝ አጥንታችን ህዋሳቶችን በሚያድስበት ወቅት ቀጥተኛ ተሳትፎን ከሚያደርጉ ንጥረ ነገሮች መካከል በዋነኝነት ይጠቀሳል። አምስተኛ የደም ግፊትን በሚከተሉት ሁለት መንገዶች ይቆጣጠራል። አንደኛ ውስጡ ያለው አሊሰን ውህድ በሰውነታችን ውስጥ የናይትሪክ ኦክሳይድ ምርት እንዲነቃቃ በማድረግ የዚህ ናይትሪክ ኦክሳይድ መመረትን ይጨምራል።
يه نيتريك أوكسيد كميسرة تشو بركاتا سراوش مكاكل عندناو اندملكت أستلالافي ماجلجلنو مالتم ودادام بومبو تشاكبابي ودالو سموز مسل تابلو دميتارو تونشاوش ديفتا تونا انديزرقاقو ملكت انديدرس ممادرق تابو ينبرو يدام بومبوش انديسافو يدرقال بزي وقت بنزي يدام بومبوش مت بابغاتي عيزو تفترو ينبرو فتان يلبمت وطرتنا كفتنا يدام قفيت انديك اللنا انديورد بمادرق كف بلو ينبرون يدام قفيت ياوردال ولتنيا لكفتنيا ادم غفيتنا لباچ ليلى ميفطر وطرت يربا مكنيات يهونون يا انجيو تنسين هرمون ممرتين يغدبال بنزي هولت مكنياتوج كف بلو ينبرون ادم غفيت ياوردال سدستنيا لسبا سب فاتي ليفر يمغالط دلن بجوغو اسكرال تكم سبات የካንሰር በሽታን በሙሉ አቅም ከመከላከሉ አታክልቶች መካከል ነሽንኩርት ከዋነኞቹ ተርታ ይመደባል። በውስጡ በከፍተኛ መጠን ተከማችቶ ያለው አሊሰን ውህድ የካንሰር ህዋሳት መመስረትን የማቋረጥ አቅሙ የላቀ ነው። ጥቅም 8 የሰውነት መመረዝንና ብግነትን ይከላከላል። ለምሳሌ ኦስቲዮና ሩማቶይድ ተብሎ ከሚጠሩ አርትራይተስ የጤና ችግር ጋር ተያይዞ የሚከሰት የህዋሳት ብግነትን የማስታገስ አቅም አለው። ይህን ጥቅም ከነሽንኩርት ለማግኘት ግን ነሽንኩርትን አዘውትሮ መመገብ ያስፈልጋል። 9ኛ የምግብ መፈጨት ስርዓትን ያቀላጥፋል። የሐሞት ፈሳሽ መዘዋወርን በማሻሻል የሚከተሉ ጥቅሞችን ይሰጣናል። አንደኛ ሰውነታችን በትንሹ አንጀት አማካኝነት ስቦችን መፍጨት እንዲችልና ጤናማ ያልሆነ የስብ ክምችት በደም ቧንቧዎች ውስጥ እንዳይኖር ያደርጋል። ሁለተኛ በስብ ማሚ ፋት ሶሊብል ተብሎ የሚጠሩ ቫይታሚኖችን ሰውነታችን ከምንመገባቸው ምግቦች በትንሹ አንጀት አማካኝነት ማስቀረት እንዲችል ያግዛል። ፋት ሶሊብል በስብ ማሚ ተብሎ ከሚጠሩ ቫይታሚኖች መካከል ቫይታሚን ኤ ዲ ኢናኬ በዋነኝነት ይጠቀሳሉ። ሶስተኛ በሆዲቃችን ውስጥ ከቁጥጥር ውጭ የሆነ አሲዳማነት ባህሪ እንዳይፈጠር ይቆጣጠራል። ጥቅም 10 የቀይ ደም ህዋስ ተረፈ ምርት የሆነው ቢሊሩቢን በጉበታችን አማካኝነት እንዲፈጭና ከሰውነታችን በፈሳሽ መልክ እንዲወገድ ያደርጋል። ጉበታችን ይህን መስራት በማይችልበት ወቅት የዚህ ተረፈ ምርት በደም ቧንቧዎችና በደማችን ውስጥ መጠራቀም የሚከተሉትን ምልክቶች ሊያስከትል ይችላል። አንደኛ ቆዳና አይናችን ላይ ቢጫ ቀለምን ማስከተል፣ ሁለተኛ ሽንት ቀለም መጥቆር፣ ሶስተኛ የሰውነት ማሳከክ። እነዚህ በዋነኝነት ይጠቀሳሉ። ጥቅም 11 የደም መርጋትን በተፈጥሯዊ መንገድ ይከላከላል። ጥቅም 12 በቀን ውስጥ የተስተካከለ የሰውነት መነቃቃትና ብርታት እንዲኖረን ያደርጋል። የመጨረሻው ጥቅም 13 ወደ ልባችንና ከልባችንም ደግሞ ወደ ተለያየ ሰውነት ክፍሎቻችን የማይቆራረጥ የደም ዝውውርና ስርጭት እንዲኖር በማድረግ የልባችንን ጤንነትና ስራን ያሻሽላል። ከላይ ተጠቀስናቸውን ጥቅሞች ለማግኘት ነሽንኩርትን እንዴት እንጠቀም? ነሽንኩርትን ከመጠቀማችን በፊት መጀመሪያ መፍጨት ያስፈልጋል። ለምሳሌ አንድ ሰው አንድ የነሽንኩርት ፍሬን መጠቀም ከፈለገ ከመጠቀሙ በፊት መጀመሪያ ፈጭቶ ከ8 እስከ 10 ደቂቃ አየር ማግኘት የሚችልበት ቦታ ላይ ማስቀመጥ ያስፈልጋል። በእንዲህ አይነት መንገድ ነሽንኩርትን ፈጭተን ከ8 እስከ 10 ደቂቃ አየር ማግኘት የሚችልበት ቦታ ላይ ስናስቀምጠው ውስጡ ያለው ኤሊያን ተብሎ የሚጠራው ውህድ በቀላሉ ነሽንኩርቱ ውስጥ ካለው ኤሊያንስ ተብሎ ከሚጠራው ኢንዛይም ጋር ኬሚካላዊ ለውጥን በመፍጠር ከዚህ ነሽንኩርቱ ውስጥ ከላይ የተከሰነው አሊሰን ብለን የጠራነውን ንጥረ ነገር ያመነጫል። በቀጥታ ነሽንኩርትን ሳንፈጨው መመገብ ሰውነታችን በቀላሉ ከዚህ ነሽንኩርት ውስጥ አሊሰን ተብሎ የሚጠራውን ንጥረ ነገር እንዳያገኝ ሊያደርገው ይችላል። አንድ ፍሬ ነሽንኩርትን በእንዲህ አይነት መንገድ ከፈጨነው በኋላ በሚከተሉት ሁኔታ መጠቀም እንችላለን። አንደኛ ጧት ላይ ቁርስ ከመመገባችን ከ30 ደቂቃ እስከ 1 ሰዓት ባለው ጊዜ ውስጥ ከአንድ ትንሽ ማንኪያ ማርጋ በመደባለቅ መመገብ። ሁለተኛ ከፈለግን በርጎ ይሄን አንድ ፍሬ ነሽንኩርት ፈጭተን ካዘጋጀን በኋላ ደባልቀን መጠቀም ይችላልን። ሶስተኛ አንድ ብርጭቆ ውሃ ውስጥ አንድ ፍሬ ነሽንኩርትን በደም ፈጭተን ግማሽ ሎሚን ጨምቀን አንድ ላይ አዋህደን
ከቁርስ ከ30 ደቂቃ ከአንድ ሰዓት በፊት መጠቀም እንችላለን ካልሆነም ቁርስ ከተመገበን ከአንድ ሰዓት በኋላም አያይዘን መጠቀም እንችላለን እንዳጠቃላይ እናንተ ነሽንቁርትን ፈጭታችሁ ካዘጋጃችሁ በኋላ እናንተ መጠቀም በመትፈልጉት በየትኛውም አይነት መንገድ መጠቀም ትችላላችሁ በቀን ውስጥ የምትጠቀሙትን የነሽንቁርት መጠን ግን መቆጣጠር አስፈላጊ ነው በዛሬ ቪዲዮአችን ላይ ጠቃሚ ሐሳቦችና ምክሮችን እንዳገኛችሁበት ተስፋ አድርጋለሁ በቀጣይ ባስተማር ቪዲዮስ ከመገኛችሁ መልካም ጊዜ ይሁንላችሁ ይሄን ቪዲዮ ለሌሎችም ሼር አድርጉላችሁ ባይ